ሰላም ጤና ይስጥልን ክብራትና ክብራን የኢትዮ ታይምስ ቤተሰቦች አሁን ይደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል የኢትዮጵያ መንግስት በአለም አቀፉ ተቋም ላይ ክስ አቅርቧል። የህዋቱ ቃል አቀባይ አቶ ጌታቸው ረዳ የተናገሩትን መረጃ ተከትሎ ነው የኢትዮጵያ መንግስት አለም አቀፉን ተቋም የከሰሰው። በዝርዝር እንመለከተዋለን። ኦሮሚያ ውስጥ እየጨመረ ባለው ሁከትና ግድያ ምክንያት በብዙ ሺህ የሚቆጠሩ ንጹሃን ተፈናቅለዋል። ይህንን ተከትሎም የኢትዮጵያ ሰብአዊ መብቶች ኮሚሽን በዛሬው ዕለት ማሳሰቢያ ያዘለ መግለጫ አውጥቷል። ሌላኛው ርዕሰ ጉዳያችን ነው። በሌሎች መረጃዎቻችን ደግሞ ፕሬዚዳንት ፑቲን አሜሪካ በጥብቅ ለምትፈልገው ሰው የሩሲያ ዜግነት መስጠታቸውን፣ በህገ ወጥ መንገድ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ የፋይናንስ ደህንነት አገልግሎት በጥብቅ ማሳሰቡና ሌሎችን በዝርዝር የምንመለከታቸውን ጉዳዮች አካተናል። አብራችሁን ቆዩ። ክቡራትና ክቡራን የኢትዮ ታይምስ ቤተሰቦች መሰልና አዳዲስ መረጃዎችን በምንለቅበት ጊዜ በቶሎ እንዲደርሰው ሰብስክራይብ ማድረግና የደወል ምልክቷን መጫን አትዘንጉ። በዓለማችን ላይ የመውደቅ ስጋት ይፈጥራሉ የሚባሉትን አስትሮይዶችን መከላከል ያስችላል የተባለለት ሙከራ ናሳ በስኬት አከናውኗል። ናሳስ ደብል አስቴሮይድ ሪዳይሬክሽን ቴስት ወይም ዳርት በተሰኘው ትናንት ምሽት በተደረገው ሙከራ ሰው አልባ የጠፈር መንኮራኩር በተሳካ ሁኔታ ምድር ላይ ሊወድቁ ይችላሉ ተብሎ ከሚሰጉ አስትሮይዶች አንደኛውን መጥቷል። 1260 ፓውንድ የሚመዝነው ይህ የጠፈር መንኮራኩር በሰዓት 14000 ማይል በሚጓዝ ፍጥነት ነው አስትሮይዱን የመታው የተባለው። ለአሜሪካ የጠፈር ኤጀንሲ መንኮራኩሩን የገነባው ጆንስ ሆፕኪንስ ዩኒቨርሲቲ ሲሆን 330 ሚሊዮን ዶላር ወጪ ተደርጎበታል። የጠፈር መንኮራኩሩ በህዳር ወር ላይ ከካሊፎርኒያ ከተነሳ ከ10 ወራት በኋላ ነው የአሰሳ ስርዓቶችን በመሞከር የተሳካ ነበር የተባለው ሙከራ የፈጸመው። ዲሞርፎስ የተሰኙ አስትሮይዶች በምድራችን ላይ ምንም አይነት ስጋት እስካሁን ባይፈጥሩም ጆንስ ሆፕኪንስ ዩኒቨርሲቲ እንዳለው የሰው ልጅ ምድርን ከመሰል አደጋዎች የሚከላከልበት የመጀመሪያው የተሳካ ሙከራ ነው ብሏል። ናሳና ጆንስ ሆፕኪንስ ዩኒቨርሲቲ እንዳስታወቁት ተልእኮ አደገኛ ሊሆኑ የሚችሉ አስትሮይዶች ወደ ምድር እንዳይወድቁ ለመከላከል ታስቦ ነው ብለዋል። በአሁኑ ሰዓት በሰዎች የተሰራው ሰው አልባ መንኮራኩር የአስትሮይዱን አካሄድ በከፍተኛ ፍጥነት በመምታቱ ከምድር እንዲርቅ የሚያደርገውን ከኪነቲክ ተጽዕኖ ማፈንገጥ በመባል የሚታወቀውን ቴክኒክ በተሳካ ሁኔታ ሞክረዋል ተብሏል። ከምድር 10 ዓመታት አልፎም 100 ዓመትን የሚልቁ በአሁኑ ጊዜ 1419 በምድር ላይ የመውደቅ ስጋት የማይጥሉ አስትሮይዶችን ናሳ በመከታተል ላይ እገኛለሁም ብሏል። ኤጀንሲው በሚቀጥለው 100 ዓመት ከ140 ሜትሮች በላይ የሆነ ግዙፍ መጠን ያለው አስትሮይድ ምድር ላይ የመውደቅ ስጋት አይፈጥርም ሲል አስታውቋል። ሆኖም በመጠናቸው ትንሽ የሚባሉ አስትሮይዶች በምድር ላይ ቢወድቁ ጉዳትና ውድመት ሊያስከትሉ ይችላሉ። ይህንኑ ለመከላከል ያለመ አስትሮይድን ከሰው አልባ መንኮራኩር ጋር በማላተም ከምድር እንዲርቁ ለማድረግ ያለመ ሙከራ ትናንት ምሽት ናሳ በስኬት ማከናወኑም ተገልጿል። የሙስሊም ምሁራን ፌዴሬሽን መስራችና ፌዴሬሽኑን ለ14 ዓመታት በፕሬዝዳንትነት የመሩት እውቁ የእስልምና ምሁር ግብፃዊ ዶክተር ሼህ ዩሱፍ አልቃራዳዊ በ96 ዓመታቸው ሕይወታቸው አልፏል። ህልፈታቸውን ልጃቸው አብዱልራህማን ዩሱፍ አልቃራዳዊ አረጋግተዋል። ዶክተር አልቃራዳዊ ሕይወታቸው ያለፈው ኳታር ዶሃ ውስጥ ነው። እንደ ኢሮፓያን አቆጣጠር 2004 ዓ.ም የተቋቋመውን እርሳቸው መስራች የነበሩበትን ዓለም አቀፉ የሙስሊም ምሁራን ፌዴሬሽን ከተቋቋመበት ጊዜ አንስቶ ለ14 ዓመታት በፕሬዝዳንትነት መርተዋል። ዶክተር አልቃራዳዊ ከሙስሊም ወንድማማቾች ጋር ግንኙነት የነበራቸው ሲሆን የኳታር ዜግነት ተሰጥቷቸው ሕይወታቸው እስክታልፍ ድረስ ኑሯቸውን በኳታር ዶሃ አድርገው እንደነበር አይዘነጋም። አልቃራዳዊ በእንግሊዝ ቅኝ ግዛት ወቅት በ1926 ዓ.ም ነበር የተወለዱት። ገና በለጋ ዕድሜያቸው እስላማዊ ትምህርትን መከታተል የጀመሩት አልቃራዳዊ በጸረ ቅኝ አገዛዝ ላይ እንቅስቃሴ ያደርጉ እንደነበር ይታወቃል። በ1950ዎቹ ከፖለቲካዊ እንቅስቃሴና ከሙስሊም ወንድማማቾች ንቅናቄ ጋር በተገናኘ ብዙ ጊዜ ለእስር ተዳርገው ነበር። ከ120 በላይ መጽሐፍትን ያሳተሙት ዶክተር አልቃራዳዊ ለእስልምና ባበረከቱት አስተዋጽኦ 8 ዓለም አቀፍ ሽልማቶችን መሸለም እንደቻሉም ተገልጿል። ዶክተር አልቃራዳዊ በክፍለ ዘመኑ በጣም ታዋቂ ከሆኑ የእስልምና ሊቃውንት አንዱ እንደነበሩም ተዘግቧል። በሕይወት በነበሩበት ወቅት በተለያዩ ሚዲያዎች በተለያዩ ጉዳዮች ላይ አመለካከታቸውን ሲያጋሩ የነበረ ሲሆን በሚያነሷቸው ሀሳቦች የሚደግፏቸው እንዳሉ ሁሉ ሀሳባቸውን የሚቃወሙም ነበሩ። የዶክተር አልቃራዳዊ ህልፈትን ተከትሎ የተርኪ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ለልጃቸው አብዱልራህማን በመደወል የተሰማቸውን ሀዘን ገልጸው አጽናንተዋል። በህገ ወጥ የገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት ከድርጊታቸው እንዲታቀቡ የፋይናንስ ደህንነት አገልግሎት በጥብቅ አሳስቧል።
አንዳንድ አካላት በህጋዊ የገንዘብ ማስተላለፍ ህጋዊ ሐዋላ ሽፋን የገንዘብ ማስተላለፍ አገልግሎት በመስጠት አገራችን ከተለያዩ ምንጮች ማግኘት የሚገባትን የውጭ ምንዛሬ በማሳጣት ብሎም የውጭ ምንዛሬውን በውጭ አገራት በማስቀረት የፋይናንስ ወንጀል ድርጊት በመፈጸም ላይ ይገኛሉ ብሏል አገልግሎቱ ዛሬ ባወጣው መግለጫው። ተቀማጭነታቸውን ከኢትዮጵያ ውጭ በማድረግ ኢትዮጵያ ውስጥ ከሆኑ ግብረ አበሮቻቸው ጋር በመመሳጠር በህጋዊ መንገድ ወደ ኢትዮጵያ መግባት የሚገባውን የውጭ ምንዛሬ በውጭ አገራት በማስቀረት ክፍያውን በኢትዮጵያ ብር የሚፈጽሙ መሆናቸውም ታውቋል። በተለይም አዶሊስ፣ ሸጌ፣ ሰላምና ሬድሲ የተባሉና ተቀማጭነታቸውን በውጭ አገራት ያደረጉ በገንዘብ ማስተላለፍ ተግባር ላይ የተሰማሩ አካላት በህጋዊ መንገድ ወደ ኢትዮጵያ መግባት የነበረበትን የውጭ ምንዛሬ ለኢትዮጵያ ባንኮች የላኩ በማስመሰል ሐሰተኛ ደረሰኝ ጭምር በማዘጋጀትና በመጠቀም የውጭ ምንዛሬውን በውጭ አገራት በማስቀረት በኢትዮጵያ ውስጥ የውጭ አገራት ገንዘብ ምንዛሬና የኑሮ ውድነት እንዲባባስ በማድረግ ላይ መሆናቸውን አገልግሎቱ ያገኘው መረጃ ያመለክታል። እነዚህ አዶሊስ፣ ሸጌ፣ ሰላምና ሬድሲ የተባሉት ገንዘብ አስተላላፊዎች በኢትዮጵያ ውስጥ ከሚገኙ ግብረ አበሮቻቸው ከሆኑ ከ600 በላይ የሂሳብ ምንጮች በኢትዮጵያ ብር ክፍያ ሲፈጽሙ እንደነበርም ታውቋል። አካላቱ አገሪቱ ማግኘት የሚገባትን የውጭ ምንዛሬ በውጭ አገራት ከማስቀረት በተጨማሪ በውጭ አገራት የቀረውና ወደ ኢትዮጵያ በህጋዊ መንገድ መግባት የነበረበት ገንዘብ የኮንትሮባንድ ንግድን ጨምሮ ለተለያዩ ወንጀል ድርጊቶች መፈጸሚያነት እንዲውል በማድረግና በኢትዮጵያ የፋይናንስ ስርዓት ላይ ጉዳት በማድረስ ተግባር ላይ መሰማራታቸውን መረዳት ተችሏል ተብሏል። ህገወጥ የገንዘብ ማስተላለፍ ተግባርን ጨምሮ መሰል የፋይናንስ ወንጀሎች የሚፈጽሙ አካላትንና በድርጊቱ የተሳተፉ ግብረ አበሮቻቸውን በህግ ተጠያቂ ለማድረግ ከሀገር ውስጥ ባለድርሻ አካላት እንዲሁም ከውጭ ሀገራት አጋር ተቋማት ጋር በማካሄድ ላይ ያለውን ስራ አጠናክሮ እንደሚቀጥል የጠቆመው የኢፌዴሪ የፋይናንስ ደህንነት አገልግሎት አውቀውም ሆነ ሳያውቁ የወንጀል ድርጊቱ ተዋናይና ተባባሪ የሆኑ አካላት ከድርጊታቸው እንዲቆጠቡ በጥብቅ አሳስቧል። ፕሬዚዳንት ፑቲን አሜሪካ በጥብቅ ለምትፈልገው ስኖደን የሩሲያ ዜግነት ሰጥተዋል። አሜሪካ በጥብቅ የምትፈልገው የ39 ዓመቱ ስኖደን ከፈረንጆቹ 2013 ዓ.ም ጀምሮ በሩሲያ ተጠልሎ ይገኛል። የሩሲያው ፕሬዚዳንት ፑቲን ለቀድሞ የአሜሪካ ብሔራዊ ደህንነት ሰራተኛና መረጃ አሳልፎ ለሰጠው ኤድዋርድ ስኖደን የሩሲያ ዜግነት እንዲሰጠው በፊርማቸው አጽድቀዋል። ስኖደን በፈረንጆቹ 2013 የአሜሪካ መንግስት የጀርመኗን መሪ ጨምሮ የ35 አገራት መሪዎችን ስልክና ኢሜል ላይ ስለላ ማድረጓን አጋልጦ እንደነበር አይዘነጋም። ስኖደን የሩሲያ ዜግነት ከተሰጣቸው 70 የውጭ አገራት ዜጎች መካከል አንዱ መሆኑንም ሲጂቲኤን ዘግቧል። እንደ ዘገባው ኤድዋርድ ስኖደን የሩሲያ ዜግነት ለማግኘት ያመለከተው በፈረንጆቹ ህዳር 2020 ነበር። መረጃ አሳልፎ በመስጠትና የመንግስትን ንብረት በመስረቅ አሜሪካ የምትፈልገው የ39 ዓመቱ ስኖደን ከፈረንጆቹ 2013 ዓ.ም ጀምሮ በሩሲያ ተጠልሎ ይገኛል። ስኖደን ከሁለት ዓመት በፊት በሩሲያ ቋሚ የመኖሪያ ፍቃድ አግኝቷል። ምንም እንኳን የስኖደን ደጋፊዎች ስኖደን ለሰዎች የሚቆረቆር ሰው ነው ቢሉም አሜሪካ ግን የአሜሪካ ባለሙያዎችንና ብሔራዊ ደህንነት ላይ ጉዳት አስከትሏል የሚል ክስ አቅርባለች። በአሁኑ ወቅትም ለበርካታ አስርት ዓመታት በእስር ሊያቆየው የሚችል ክስ በአሜሪካ ተመስርቶበታል። ኦሮሚያ ውስጥ እየጨመረ ባለው ሁከት ምክንያት በሺ የሚቆጠሩ ዜጎች ተፈናቅለዋል። አማጺው የኦሮሞ ነጻነት ጦር ባለፈው ሰኔ እንደ አዲስ ጥቃት መክፈቱን ካሳወቀ ጀምሮ በሺዎች የሚቆጠሩ ሰዎች ከኦሮሚያ ክልል መፈናቀላቸውን የተባበሩት መንግስታት ድርጅት ተናግሯል። ከአማራ ክልል ይነሳሉ የተባሉ ታጣቂዎችም በሲቪሎች ላይ እንግልት በመፈጸም እንደሚወነጀሉ ተገልጿል። ባለስልጣናቱ ሸኔ የሚሉትና በሽብርተኛነት የፈረጁት የኦሮሞ ነጻነት ጦር የቋንቋ ማንነትን የለየ የሚሆን በሲቪሎች ላይ ጥቃት እንደማያደርስ ለቪኦኤ አስታውቋል። ከአማራ ክልል ይነሳሉ የሚባሉትንና ፋኖ እንደሆኑ የሚነገረውን ታጣቂዎች ማግኘትም ሆነ ምላሻቸውን ማካተት እንዳልተቻለም ተገልጿል። ደብረ ብርሃን ከተማ ውስጥ የሚገኝ መጠለያ ተፈናቃዮችን በየቀኑ እየተቀበለ መሆኑንም አስታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ ጳጉሜ 1 ቀን 2014 ዓ.ም በኦሮሚያ ክልል ሆሮ ጉድሮ ወለጋ ዞን አሙሮ ወረዳ በሲቪል ሰዎች ላይ የደረሰ ግድያ አስመልክቶ ባወጣው መግለጫ በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው በታጠቁ ቡድኖች በሲቪል ሰዎች ላይ ብሔር መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡ ይታወሳል። ኢሰማኮ በአካባቢው ሲቪል ሰዎችን ኢላማ ያደረጉ ጥቃቶች አሁንም ተስፋፍተው መቀጠላቸውን ገልጾ እጅግ አሳሳቢ መሆኑንም አስገንዝቧል።
በዞኑ በአሙሩ በሆሮ ቡልቅና በጃር ደጋ ጃርቲ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ጀምሮ ባሉ 3 ሳምንታት ውስጥ ብቻ በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ በአማራ ኢመደብኛ ታጣቂ ኃይሎችና ግለሰቦች በተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች የተገደሉ መሆኑ ታውቋል ሲል ኢሰማኮ ገልጿል። እንዲሁም የግል ንብረትና የቁም ከብቶች መዘረፋቸውን በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለ በቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ ከአካባቢው የፍትህና የአስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ያሰባሰብኳቸው መረጃዎችና ማስረጃዎች ያሳያሉ ብሏል። የኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉና የፌዴራል መንግስታት በአካባቢው ብሔር መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመውሰድ ላይ የሚገኙት እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉ በድጋሚ አሳስበዋል። የሰብአዊ እርዳታ ተሽከርካሪዎችንና ግብአቶችን ለወታደራዊ አገልግሎት እየዋሉ ነው ሲል መንግስት ከሷል። የዓለም ምግብ ድርጅት የእርዳታ ጫኝ መኪኖች በድሮን ተመተዋል መባሉን ተከትሎ የኢትዮጵያ መንግስት የሰብአዊ እርዳታ ተሽከርካሪዎችና ግብአቶች ለወታደራዊ አገልግሎት እያዋሉ ነው ሲል ከሷል። ባለፉት ቀናት የህወሓት ቃል አቀባይ የሆኑት አቶ ጌታቸው ረዳና የዓለም ምግብ ፕሮግራም ባለስልጣን የድርጅቱ መኪና ከሽራሮ ወደ ዛራ እርዳታ ጭኖ ሲሄድ ተመተዋል ብለው መናገራቸው ይታወሳል። የኢትዮጵያ መንግስት በበኩሉ መኪናው እርዳታ ሳይሆን የጫነው የህወሓት ተዋጊዎችን ነው ሲል ተናግሯል። መንግስት ይህንን ያለው ሰብአዊ እርዳታ ጭኖ የነበረ የዓለም ምግብ ፕሮግራም ተሽከርካሪ ትግራይ ውስጥ በሰው አልባ አውሮፕላን ወይም ድሮን በተፈጸመ ጥቃት በፍንጣሪ መመታቱ ከተገለጸ በኋላ ነው። ሮይተርስ የዜና ወኪል የዓለም ምግብ ፕሮግራም ቃል አቀባይን ጠቅሶ እንደዘገበው በጥቃቱ በድርጅቱ አሽከርካሪ ላይ ጉዳት ማጋጠሙን ሪፖርት እንደደረሳቸው ገልጸዋል። የድሮን ጥቃቱን ተከትሎ በተፈጠረ ፍንጣሪ የዓለም ምግብ ፕሮግራም ሰራተኛ በሆነው አሽከርካሪ ላይ ጉዳት መድረሱንና በተሽከርካሪው ላይም ቀላል ጉዳት ማጋጠሙን ቃል አቀባዩ ጨምሮ ለሮይተርስ ተናግረዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ አደጋውን አሳፋሪ ወንጀል ሲሉ እሁድ ዕለት በትዊተር ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ጥቃት ደረሰበት የተባለው የዓለም ምግብ ፕሮግራም ተሽከርካሪ በሰሜን ምዕራብ ትግራይ ዛና ወደሚባል አካባቢ እርዳታ ጭኖ እየተጓዘ እንደነበር ተገልጿል። ይህንን ተከትሎ የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ ላይ ህወሓት የሰብአዊ እርዳታ ተሽከርካሪዎችን ለጦርነት መጠቀሙን ቀጥሎበታል ሲል ከሷል። የመንግስት ኮሚኒኬሽን ህወሓት የሰብአዊ እርዳታ ማመላለሻና ሌሎች ተሽከርካሪዎችን የዓለም ምግብ ድርጅትና የተባበሩት መንግስታት ድርጅት አርማ በመቀባት የጦር መሳሪያና ተዋጊዎችን በማመላለስ ለወታደራዊ ዓላማ እየተጠቀመ ነው ብሏል። ስለዚህ የእርዳታ ድርጅቶች የሚጠቀሙባቸው ተሽከርካሪዎች ለቡድኑ ጥቅም አለመዋላቸውን እንዲያረጋግጡም አሳስቧል። አሁንም የአገርን ህልውናና የዜጎችን ደህንነት ለማስከበር የመከላከል እርምጃ እየወሰደ ባለባቸው አካባቢዎች የእርዳታ ድርጅቶቹ ከመንቀሳቀስ እንዲቆጠቡ መንግስት በድጋሚ ያስጠነቅቃል ብሏል። ቡድኑ ከዚህ በፊት የእርዳታ ተሽከርካሪዎችን ለጦርነት ዓላማ እንዲሁም እርዳታውንም ለታጣቂዎቹ ግብዓት ሲያደርግ ነበር በማለት ዓለም አቀፍ ተቋማት ይህንን እንዲያስቆሙ መንግስት ተደጋጋሚ ጥሪ ማቅረቡንም መግለጫው አስታውሷል። ጨምሮም የአገር ህልውናና የዜጎችን ደህንነት ለማስከበር የመከላከል እርምጃ እየወሰደ ባለባቸው አካባቢዎች የእርዳታ ድርጅቶቹ ከመንቀሳቀስ እንዲቆጠቡ መንግስት በድጋሚ ያስጠነቅቃል ብሏል።